በምንም ምክንያት ይሁን የአንድ ሰው ሁለቱም ኩላሊት መስራት ቢያቆም ያ ሰው በህይወት መቆየት አይችልም። በዳያሊሲስ ወይም የኩላሊት ንቅለ ተከላ ካልተሰራለት በስተቀር ግን እዛ ደረጃ ላይ ዳያሊሲስ ከሚያስፈልጋችሁ ወይም የኩላሊት ንቅለ ተከላ አስፈላጊ መሆን ደረጃ ላይ ሳይደርስ ልትከቱ ትችሉ ይሆናል። ጥናቶች እንደሚያሳዩት በዓለማችን ከ750 ሚሊዮን ሰዎች በላይ በክሮኒክ ኪድኒ ዲዚዝ በሚነለው ወይም የኩላሊት ህመም ታማሚ ናቸው። አብዛኞቹ ደግሞ ህመሙ እንዳነባቸው ራሱ አያውቁም። በኢትዮጵያ ከግፊት እና ስኳር ህመም መጨመር ጋር ተያይዞ በኩላሊት ህመም የሚጠቁ ሰዎች ቁጥር እየጨመረ ነው። ስለዚህ በዚህ ቪዲዮ ቀድመን እንድንጠነቀቅ የሚረዱንን የኩላሊት ችግር መኖሩን የሚያመላክቱ 7 ምልክቶችን እናያለን። ሰላም እንዴት ናችሁ? ዶክተር ዘማሬ ባላለሁ ጠቅላላ ሐኪም ነኝ። በጤና ሰብ ሚዲያ አዲስ ሆናችሁ እንኳን ደህና መጣችሁ። ቤተሰብ ስለሆናችሁ ደስ ብሎኛል። እስቲ መጀመሪያ ስለ ኩላሊት እናውራ። ኩላሊታችን በኋለኛው የሆድ ክፍል ከበስተኋላ በግራና ቀኝ በኩል የሚገኝ እንደ ባኬላ አይነት ቅርጽ ያለው አካል ከ9 እስከ 11 ሴንቲሜትር ይረዝማል። በእያንዳንዱ ኩላሊት ውስጥ በሚሊዮን የሚቆጠሩ ክፍሎች አሉ። ኔፎን ይባላሉ። ስራቸው ደግሞ ደማችንን ማጣራት ከሰውነት ቆሻሻን የማጣራት ትልቅ ስራ ይሰራሉ። በሁለቱም ኩላሊት ውስጥ ማለት ነው። ከዚህ የማጣራት ስራቸው በተጨማሪ ሌላም ስራ አላቸው። የሰውነት ኤሌክትሮላይት የሚባሉ ንጥረ ነገሮችን ባላንስ ማመጣጠን፣ የደም ግፊታችንን እንደዚሁ ማመጣጠን ስራ ይሰራሉ። ሌላም ብዙ ብዙ ተግባር አላቸው። ዋናው ማወቅ ያለብን ነገር ምንድን ነው? ለኩላሊት ህመም early sign ወይም ቀድሞ የሚመጡ ምልክቶችን መለየት ካልቻልን ችግሩ እየተባባሰ ኩላሊት ወደ አለመስራት ሊያመራን ይችላል። እንደ ዳያሊሲስ ንቅለ ተከላ ልንሄድ እንችላለን። ስለዚህ እነዚህን አደገኛ ምልክቶች እንዴት ነው የምንለየው የሚለውን እኔ በብዛት ምንም ምልክት አይኖርም። ብዙ ሰዎች ኩላሊታቸው ፌል ከማድረጉ በፊት ምንም ምልክት ላያዩ ይችላሉ። ስለዚህ ጤናማነት ተሰምቷቸው ስራቸውን ይሰራሉ። ስለዚህ ምልክት እንኳን ባይኖር የኩላሊት ምርመራ አልፎ አልፎ ማድረግ ያስፈልጋል። በተለይ ደግሞ እንደ ስኳር ግፊት ያለ ህመም ካለ በአግባቡ ሐኪም ጋር ትክክል ማድረግ ያስፈልጋል። ስለዚህ ምንም አይነት ምልክት ሳይኖር ራሱ በምርመራ ችግር ካለ ቀድሞ ሊታይ ይችላል። አሁን መጀመሪያ አካባቢ የሚያሳዩ ምልክቶች ምንድናቸው የሚለውን እኔ አንደኛው ኢዴማ የምንለው እጅ እና እግር ላይ እብጠት መኖር ነው። ምን ብለናል? ኩላሊታችን በሰውነታችን ያለውን ኤሌክትሮላይት ለማመጣጠን ይጠቅማል፣ ሶዲየምን ጨምሮ ማለት ነው። ኩላሊታችን ደግሞ በአግባቡ እየሰራ ካልሆነ መወገድ የነበረበት ሶዲየም ሳይወገድ ይቀራል። ሶዲየም ደግሞ እንደ ጨው ነው። ብዙ ጨው ወዳለበት ብዙ ፈሳሽ ይሄዳል። ስለዚህ በዚህ ፈሳሽ ሰውነታችን መጠራቀም ምክንያት እብጠት ይኖራል ማለት ነው። ያ ደግሞ ኢዴማ ይባላል። ስለዚህ በእጅ እግር እብጠት ካስተዋላችሁ፣ ካልሲ ጫማ ስታወልቁ ወደ ውስጥ ገባ የሚል ምልክት ካያችሁ የኩላሊት ችግር ሊያመለክት ይችላል ማለት ነው። ሌላው እብጠት ደግሞ ኩላሊት ስራው ሲዳከም አንዳንድ ፕሮቲኖች እንዲሁ ማሳለፍ ይጀምራል። ይሄ ደግሞ የአይን አካባቢ ፔሪኦርቢታል ኢዴማ የምንለው እንዲሁም በሰውነታችን ሙሉ ላይ እብጠት እንዲኖር ሊያደርግ ይችላል። ሁለተኛው ምልክት በሽንት ላይ ለውጥ መታየት ነው። ብዙ ሰዎች የሽንት መጠን መቀነስ እንጂ መብዛት የኩላሊት ችግር አድርገው አያዩትም። ግን ሽንት ቀድሞ ከነበረው መጠን መብዛት የኩላሊት ችግር እንዳለ ማሳየት እንዲሆን ይችላል። ምክንያቱ ደግሞ ምንድን ነው? የኩላሊት ችግር ካለ ግን የሽንት ይዘቱን ወይም ኮንሰንትሬት ማድረጉ ይቀርና ውሃማ ይሆናል። ከዛም ብዙ ሽንት እንዲወጣ ያደርጋል። ለሊት ለሊት እየተነሱ በተደጋጋሚ ሽንት መሽናት እንደዛ ካለ የኩላሊት ችግር እንዳለ ሊያሳይ ይችላል። በተጨማሪም ሽንት ቶሎ ቶሎ መምጣት ባህሪ ካለ ልብ ማለት ያስፈልጋል። በእርግጥ ሌሎች ህመም አይነቶችም ይህንን ሊያስከትሉ ይችላሉ። ከዛ ግን የኩላሊት ህመሙ እየተባባሰ ከሄደ የሽንት መጠኑ እየቀነሰ ይሄዳል። ስለዚህ የሽንት መጠን መብዛት ቶሎ ቶሎ መብዛትም ሆነ መቀነስ ካለ የኩላሊት ችግር ሊያመለክት ይችላል። ሶስተኛው ምልክት የሰውነት ማሳከክ መኖር ነው። የሰውን ብዙ ሰዎች ወይ በአለርጂ ወይ የሚቀቡት ነገር ሳሙና እና ሎሽን አለመስማማት ነው ብለው ሊያስቡ ይችላሉ። በእርግጥ በእነዚህ ምክንያት የመጣ ሊሆን ይችላል። ግን ደግሞ ማሳከክ፣ የተወሰነ ራሽ ወይም ቁስለት የኩላሊት ህመም ማሳያ ሊሆን ይችላል። ምክንያቱ ደግሞ ምንድን ነው? ኩላሊታችን ፎስፈረስ የሚባለውን ኬሚካል የማስወገድ ስራ አለን። ፎስፈረስ ከተለያዩ ምግቦች እናገኛቸው እንችላለን። በተፈጥሮም ይገኛል፣ ግን በብዛት ይሄ ፕሮሰስድ ከምንላቸው ይዘታቸው ተቀይሮ የሚሸጡ ምግቦች ላይ ይታያል።
እና የኩላሊት ችግር ካለበት የፎስፎረስ መወገድ ባለበት መጠን እንዳይወገድ ያደርገውና በደም ውስጥ ተጣራክ። ይሄ ደግሞ ቆዳችሁ ላይ ማሳከክ ያመጣል። በእርግጥ ብዙ ምክንያቶች ለቆዳ ማሳከክ ምክንያት ናቸው። ግን ማሳከክ አንዱ ለኩላሊት ህመም ማሳያ መሆኑን እንድታስታውሱ ነው። አራተኛው ድካም መኖር። ይሄ ድካም መሰማት፣ ኃይል ማጣት በተለያዩ ህመም አይነቶች ምክንያት ሊመጣ ይችላል። ኩላሊት ላይ ችግር ሲኖርም አንዱ ምልክት ይሄ ሊሆን ይችላል። ይሄ ሊመጣው ደግሞ በተለያየ ምክንያት። አንደኛው ምክንያት ኩላሊታችን ይሄ ኤሌክትሮፖይቲን የሚባል ሆርሞን ያመርታል። ይህ ሆርሞን ደግሞ ቦን ማሮ የሚመቅኔ የቀይ ደም ዋስ እንዲሰራ ያግዛል። ይሄ ሆርሞን ካልተመረተ ግን በቂ የደም ዋስ ስለማይኖር ለደም ማነስ ያጋልጣል። ይሄ ደግሞ በቂ ኃይል እንዳይኖር እና ድካም እንዲሰማን ያደርጋል ማለት ነው። በተጨማሪም ኩላሊታችን ቶክሲንስ ወይም ቆሻሻዎችን ለማስወገድ ይጠቅማል። በኩላሊት በአግባቡ አለመስራት ምክንያት እነዚህ ቆሻሻዎች ካልተወገዱ እና በደማችን ውስጥ ከተከማቹ ይህም ለድካም መሰማት ምክንያት ሊሆን ይችላል። አምስተኛው የትንፋሽ ማጠር ነው። ትንፋሽ ማጠር ሲኖር ቀድሞ ወደ አንባችን የሚመጣው ነገር ከሳምባ ጋር የተገናኘ ችግር ነው። አስ ብሮንካይተስ የመሳሰሉ በእርግጥም እነዚህ ተንቃሽ መንስኤዎች ናቸው። ግን የኩላሊት ህመም ይህንን ሊያሳይ ይችላል። ምክንያቱም በኩላሊት አለመስራት ምክንያት በቂ ፈሳሽ በሽንት ካልተወገደ ፈሳሹ በሰውን ሳምባ ላይም ይጠራቀማል። የፑልሞነሪ ኢዴማ የምንለውን ችግር ያስከስታል። ስለዚህ የመተንፈስ ችግር ያመጣል። በተጨማሪም ቅድም እንዳልኩት ደም ማነስ ከተከሰተ ትንፋሽ ማጠር ሊያመጣ ይችላል። ስለዚህ ተደጋጋሚ ትንፋሽ ማጠር ካለ ከሳምባ ጋር የተያያዘ ችግርን ከማሰብ በተጨማሪ የኩላሊት ህመምን ማሳያ ሊሆን እንደሚችል ማሰብ ያስፈልጋል። ስድስተኛ በጀርባ የታችኛ ክፍል የሚሰማ ህመም ነው። ይህ የጀርባ ህመም ክሮኒክ ኪድኒ ዲስስ በምንለው የኩላሊት ካለመስራት ጋር ተያይዞ በብዙዎች የሚታይ ምልክት አይደለም። ግን ይህ ምልክት ሊታይ የሚችልባቸው ሁኔታዎች አሉ። ለምሳሌ የሽንት ፊኛ ኢንፌክሽን ኖሮ ያ ደግሞ ወደ ላይ መጥቶ የኩላሊት ኢንፌክሽን ፓይሎኔፍራይተስ የምንለውን ሊያስከስት ይችላል። በተጨማሪም የኩላሊት ጠጠር ካለ ከፍተኛ የጀርባ ህመም ሊኖር ይችላል። ሰባተኛው ምልክት ደግሞ ተደጋግሞ የሚመጣ የሽንት ፊኛ ኢንፌክሽን መኖር ነው። በተለይ ደግሞ በወንዶች ላይ ይህ የሚከሰት ከሆነ ከኩላሊት ችግር ጋር መኖሩን ሊያሳይ ይችላል። ምክንያቱም በብዛት የሽንት ቧንቧ ኢንፌክሽን በሴቶች ላይ የሚበልጥ ኮመን የሆነው ይህም ደግሞ ካላቸው የአናቶሚካል ስትራክቸር የአካል አቀማመጥ ምክንያት ነው። በወንዶች ላይ ግን ከተከሰተ ምናልባት በመስመሩ ላይ መዘጋት ኖሮ እንዳይሆን ሐኪም ማማከር አልትራሳውንድ ምርመራ ማድረግ ያስፈልጋል። እንግዲህ ለኩላሊት ህመም መንስኤ የተለያየ ሊሆን ይችላል። ነገር ግን እነዚህን ምልክቶች አስቀድሞ ማወቁ ሳይባባስ ለመግታት ይረዳል። ግን አጥብቄ ልነግራችሁ የምፈልገው ነገር የኩላሊት መድከም ሲኖር በብዛት ምንም ቅድመ ምልክት ላይታይ ይችላል። ስለዚህ ሩቲን የሆነ በየወቅቱ ምርመራ ማድረግ ምንም አማራጭ የሌለው ነው ማለት ነው። ጥያቄ አስተያየት ካላችሁ ኮሜንት ላይ አሳውቁኝ። መልካም ቀን።